በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወቅዱስ ሥላሴ እንዘ አአምኑ የትማኅፀነ ክህደከ ሰይጣን በክመ ዛቲ የቅድስት ቤተ ክርስቲያን ትቤቲስ የማርያም ሲበር ለዓለመ ዓለም ናአኩረከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንታመነከ ንገሚለከ እግዚኦ ወረድከ ንለስሚከ ቅዱስ ንሰግድለከ ንፈጸነከ ንስንግድ ሁሉ በረከትከነ ቅዱሳን አንተ ውእቱ አምላክ አማልክት እግዚአብሔር ሰሙተ ነገሥት አምላክ አንተ ለኩሉ በሥጋ ለኩሉ አዘኖ ተነዘየ ዋሃከ በከመ መሐረነ ቅዱስ ወልድከ በዘየብናንቱ ውሳሱ በፍቅር ከመዘዘሩ በሰላም ጠብቀ እስከ ሰዓት ድረስ ያቆየን አምላካችን እግዚአብሔር ሆይ ከዚህም በኋላ በምሕረትህ በቸርነትህ በሰላም በፍቅር በጤና እንድትጠብቀን ፈቃድ ይሆንልን። የምንማረውን ትምህርት የምንሰማውንም ሕያውና መድኃኒት የሆነ ቃልን በልቡናችን ልትጽፍልን ፈቃድ ይሆንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ይስረይነ ዘለለ ዕለትነ ሀበነ ዮም ወለነ ዘለለ አንሥአነ ወጌጋየነ ከመ ኅድግ ንሕድግ ዘአበሰ ለነ ኢታብአነ እግዚኦ ውስተ አድኅነነ ወአድኅነነ እምኩሉ እኩለ እግዚአብሔር ከየቲ መንግሥት ኃይል ወስብሐት ለዓለም። በሰላም ቅዱስ ገብርኤል መልአኩ ወግብእቲ ማርያም ሰላም ልኪ ድንግል በድና ድንግል ስጋሽ በእግዚአብሔር ጸባኦት ሰላም ልኪ ቡርክት አንቲ አንስቶ ሁሉ የፈርሰች ተፈስሒ ፍስሕት ወአምላክ ተዘጋ እግዚአብሔር ልኪ ጸልዪ አድኅነነ ምሕረተ ዓለም በኩሉ ልጅ ኢየሱስ ክርስቶስ ተናይ ስለና ዳዊነ ተማይ ዘናን ይሄድ እግዚአብሔር አብይ ሞቶ ካፌ ንስሐ ወሰራይ ኃጢአት ኢየሱስ ክርስቶስ ስረገቴ አገተ ሁሉ በከስና ቁርብ ደርሳና ወሰት የሰራ ሁሉ ማያስራ እግዚአብሔር ይፍታ። ጉባኤያችን ባርክልን። ተወደዳችሁ ተመልካቾች፣ ዛሬ ወሀቤ ጸጋ ዘምጸጋ ፍጹም ከሚለው ነው የምንነሳው። የዛሬውን ከመጀመራችን ፊት የሳምንቱን በአጭሩ ለማስታወስ እንሞክራለን። አምላከ ብርሃን ወላዲ ሕይወት ርዕሱ ለአእምሮ የሚለውን ነበር ያየ ነው። የብርሃን አምላክ፣ ብርሃን ፈጣሪ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ረቂቁን ብርሃን የሰጠህን ግዙፉን ፍራ ብርሃን የፈጠርክልን አንተን እናመሰግናለን። የሕይወት ባለቤቱ፣ የሕይወት መገኛው አንተነህ። የእውቀት መጀመሪያ፣ የእውቀት መኖሪያ፣ የእውቀት ፍጻሜ አንተነህ። እውቀት ከአንተ ይገኛል። አዋቂዎች ሁሉ እውቀት የሚደመደመው በተለይ የመንፈሳዊ እውቀት መደምደሚያ አንተነ። ቅዱሳን ሌላውን ሲያዩ ኖረው መጨረሻ እሱን ያያሉ። ከሱ በኋላ ሊያዩት የሚናፍቁት የሌለ መሆኑን አይተናል። አንድም የእውቀት መገኛ በአይን ሌላውን ያዩበታል እንጂ በአይን አይንን እንዳያዩ በእግዚአብሔርም ሌላውን እናውቃለን እንጂ እግዚአብሔርን መርምረን ባህሪውን የማንደርስበት አምላክ መሆኑን አንድም የእውቀት ምክንያት እንደሆነ አምላካችን ሰው የበላው የጠጣው በመሬት ባህሪ እንደሚወሰን የውሃ ባህሪ እንደሚያረጥበው የእሳት ባህሪ እንደሚያበስለው የነፋስ ባህሪ ደግሞ አረቂ አረቂውን ወደ ላይ እንደሚያተነው አሰር አሰሩን ደግሞ ወደ ታች እንደሚያወርደው ይሄ የበላው የጠጣው ደም ሆኖት በዚህ ምክንያት ደግሞ ነፍስ ከደማይ ነፍስ ጋር ተዋህዳ ሰው እየተንቀሳቀሰ አውቆ ስራ እየሰራ መኖር እንደሚችል የበላው የጠጣው ለእውቀት ለስራ ምክንያት እንደሚሆነው እግዚአብሔር ደግሞ ለእኛ የእውቀታችን ምክንያት እሱ ነው። እንድናውቀው መምህራንን አስነሳልን፣ እንድናውቀው መጻሕፍትን አጻፈልን፣ እንድናውቀው እሱ ራሱ ሰው ሆኖ በምድር ላይ ተገለጠ፣ ወንጌልን ሰበከ። ይህ ሁሉ እንግዲህ የእውቀት ምክንያት የእውቀት ባለቤት እሱ መሆኑን የሚያሳይ ነው ማለት ነው። ባለፈው ሳምንት ይህንን ነበር ያየ ነው። ዛሬ ደግሞ እንደ ፈቃዱ እንደ ምሕረቱ እንደ ቸርነቱ ወሀቤ ጸጋ ዘምጸጋ ፍጹም ምን ማለት ነው? ከልጅነት አስቀድመህ ለአዳም አካልን የሰጠህ አንተነህና አንተን እናመሰግናለን። በመጽሐፈ ምሳሌ ምዕራፍ 30 ቁጥር 7 ላይ ሳልሞት ጸጋዬን አትውሰድብኝ
ይትንሳአኒ ጸጋዬ ዘእንበለ እሙት ሳልሞት ጸጋዬን አትውሰድብኝ ብሏል ጠቢቡ። አካሌን አታፍርሰው ማለት ነው። ያው ስንሞት የግድ ነው ያለን ነገር በሙሉ ወደ የነበረበት ይሄዳል። ስጋ ወይም አፈር በመቃብር ይወሰናል እና ሳልሞት ይህን ነገር አታድርግብኛ፣ መሞቴ አይቀርም ነው ዋናው ትልቁ ነጥብ። ትልቁም ጥበብ ደግሞ ሰው ዕለተ ሞቱን ማሰብ ሲችል ነው። ክፋት የምንሰራው ንስሐም የማንገባው እንደምንሞት ሳናስብ ስንቀር ነው። እንደምንሞት ካሰብን እውነቱ እግዚአብሔር ፊት መቅረብ አለ። እግዚአብሔር ፊት መቅረብ ደግሞ እንዲሁ በባዶ ከሆነ ያሳፍራል። በሰው ፊት ራቁታችንን ስንቆም እንደምናፍር ሁሉ በእግዚአብሔርም ፊት ልብስ ሊሆነን የሚችል በጎ ምግባር፣ የጸና ሃይማኖት ከሌለን ያው ራቁታችንን ማለት ነው እና ያ እንዳይወሰድ ነው። በቁም መሞትም አለ። የኖረ እየመሰለን ለሞት የሚያበቃ ነፍስን ከእግዚአብሔር የሚለይ ስራ ከሰራንም ያው እሱም በቁም መሞት ነው እና ጥያቄዎች እዚህ ጋር ሊነሱ ይችላሉ። ከልጅነት አስቀድሞ አካል ተሰጥቷል ወይ ለሚለው ልጅነት መቀበያው አካል መጀመሪያ ነው የሚሰራው። ለምሳሌ አሁን ከኛ አንጻር ስናየው የሚጠመቀው አካል ያለው ሰው ነው። አካል የሌለው ሰው ምኑ ይጠመቃል? የሚዳሰስ የሚጨበጥ ነገር የሌለው ፈሳሽ የሆነ ነገር ሕይወት የሌለውም ነገር ለምስጢረ ጥምቀት አይቀርብም። ስለዚህ ሕፃናት በአርባ ቀናቸው ሰማንያ ቀናቸው ሲጠመቁ በቂ የሆነ ሙሉ የሆነ አካል ይዘው ነው የሚጠመቁት እና መጀመሪያ አካል ይሰጣል። ያ የተሰጠ አካል ደግሞ ዳግም በጥምቀት ይወለዳል፣ በስጋው በደሙ ይከብራል ማለት ነው እና አዳም አባታችንም ሁኔታ ልክ እንደዚሁ ነው። ተፈጥሮ ለአርባ ቀናት በምድር ቆይቷል ደብረ ቅዱስ። ከዚያ በኋላ ነው እንግዲህ ወደ ገነት ልጅነትን አግኝቶ የገባው። ሔዋንም እንዲሁ በሰማንያ ቀኗ ነው ወደ ገነት የገባችው። ያ እስኪሆን ድረስ አልገባችም ማለት ነው። በዚህ በመጽሐፈ ኩፋሌ ምዕራፍ አራት ቁጥር ዘጠኝ ጀምሮ በተፈጠረባት ምድር ለአዳም አርባ ቀን ከተፈጸመለት በኋላ ያበጃትና ይጠብቃት ዘንድ ወደ ኤዶም ገነት አስገባ ነው። ሚስቱንም በሰማንያ ቀን አስገባናት። ከዚህም በኋላ ወደ ኤዶም ገነት ገባች ይልና ያው ከዚህ በኋላ ዛሬ እኛ በቤተ ክርስቲያን የምናከናውነው ስርዓት በኦሪት ዘሌዋውያንም ምዕራፍ 12 ላይ ወንድ ከወለደች አንዲት ሴት ምን ያህል ቀን መቆየት እንዳለባት፣ ሴት ከወለደችም እንደዚሁ ምን ያህል ቀን መቆየት እንዳለባት ተመዝግቧል። በቤተክርስቲያን ቅድም ለማለት እንደተሞከረው የሚከናወን ምስጢርም ከዚህ መጽሐፍ ቅዱሳዊ ስርዓት በመነሳት ነው። ልጅነት የሚሰጠው በአርባና በሰማንያ ቀን ስለሆነ ማለት ነው። አርባ ቀን እስኪሆን ድረስ መንፈስ ቅዱስ እጅግም ሳይቀርበን እጅግም ሳይርቀን በቅርበት ነው የሚጠብቀን። ልክ በአርባኛው ቀን መንፈስ ቅዱስ ካህኑ ሲያጠምቀን በንፍሐት ንሳ መንፈሰ ቅዱሰ ብሎ እፍ ብሎ በስትንፋስ ያሳድርብናል። እሱም ስልጣን ለደቀ መዛሙርቱ ሲሰጣቸው በዚሁ መንገድ ስለሆነ ልጅነትም የሚሰጠው አሁንም በቤተክርስቲያን በዛ አይነት መንገድ ነው። ከግለሰቡ ብቃት ጋር የተያያዘ አንዳችን የሚፈጸም ምስጢር የለም። ስራውን የሚሰራው የሰውየው ማንነት ማወቅ አለማወቁ መብቃት አለመብቃቱ ሳይሆን በእሱ ያለው የክህነቱ ስልጣን ነው። ያ ማለት ስራውን የሚሰራው ራሱ ባለቤቱ ነው ማለት ነው እና ይሄ ደግሞ በእምነት የምንቀበለው እውነት ነው ሳንጠራጠር ማለት ነው። ስለዚህ በመጽሐፍ እንዲህ ተብሎ ተጽፏል በኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔርም ሰውን በእግዚአብሔር አምሳል ፈጠረው፣
ወንድና ሴት አድርጎ ፈጠራቸው ይላል። ይህ እንግዲህ አካላዊ ቅርጻቸው የተሰራበትን ሁኔታ ነው። በዚሁ በኦሪት ዘፍጥረት ምዕራፍ ሁለት ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። ወዲያው እንዳበጀው አይደለም ልጅነት ይሰጠ ወይም ልጅነት እየሰጠ ጭምር አይደለም ያበጀው። መጀመሪያ የሚያስፈልገውን ክንውን አከናውኗል ማለት ነው። ስለ እናታችን ሔዋንም ሲናገር እንዲሁ በኦሪት ዘፍጥረት ምዕራፍ 2 ቁጥር 21 ላይ እግዚአብሔር አምላክም በአዳም ላይ እንቅልፍን አመጣ፣ አንቀላፋ፣ ከጎኑም አጥንቶች አንድ አጥንትን ወስዶ ስፍራውን በስጋ መላው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ከዚያ ወደ አዳም አመጣት ይላል። ይህ እንግዲህ ሂደት አለው ማለት ነው። ሂደቱ ሰው ሰውኛ ሂደት ነው ብለን የፈጣሪን ስራ ከሰው ስራ ጋራ ወደ ታች አውርደን ማነጻጸር እንደማይጠበቅብን ይሄን ግንዛቤ ውስጥ ማስገባት አለብን። ሰሪው እግዚአብሔር ነው። በደቂቃ ውስጥ በሰከንድ ውስጥ ምን ያህል ስራ እንደሚሰራ እኛ አናውቅም። እሱን የሚያውቀው እሱ ብቻ ነው። ግን ለእኛ አእምሮ እንዲመጥን ሆኖ በተጻፈው መጽሐፍ የተባለው ምንድን ነው? ሴት አድርጎ ስለመጀመሪያ በአዳም ላይ እንቅልፍ ሲያመጣ እናያለን። ከዛ በኋላ ደግሞ ከአዳም ከጎኑ አጥንቶች ከብዙዎቹ አጥንቶች መካከል አንዲቷን አጥንት ሲመዝ እናያለን። እንደገና ደግሞ ያንን አጥንት የመዘዘበትን ስፍራ ደግሞ በስጋ ሲደፍን ሲመላ እናያለን። ከዚያ በኋላ ያችን ከአዳም ጎን መዞ ያወጣትን ደግሞ አጽም ሴት አድርጎ ሲሰራት ዓይን፣ አፍንጫ፣ እጅ፣ እግር ሲያበጅላት እናያለን። ይሄ ሂደት ነው ማለት ነው። ሂደቱ በሰከንድ ማይክሮሰከንድ፣ በደቂቃ ወይ ደግሞ በመንፈሳዊ ቋንቋ በኬክሮስ በኬንትሮስ እና በሌሎችም በቤተክርስቲያን ቋንቋዎች በዛም ማየት በሳልሲት በሳልሲት በሳብኢት በራብኢት እያለ ራእየ ሐሳብ ትምህርት እንደሚገለጠው በእንደነዛ ሁኔታዎች አንለካም የእግዚአብሔርን ስራ። ምክንያቱም መጽሐፍ እንደሚነግረን አንድ ቀን በሱ ዘንድ አንድ ሺህ ዓመት፣ አንድ ሺህ ዓመት ደግሞ አንድ ቀን ስለሆነ ይህን ያህል ሰዓት ፈጅቶበታል፣ ይህን ያህል ደቂቃ ፈጅቶበታል የሚል ልንናገረው የማይገባን ሀሳብ ውስጥ አንገባ። ግን ሂደት ነበረው የሚለውን ያሳየናል ማለት ነው። እና አካለ አዳም በእንደዚህ አይነት በሚያምር ሁኔታ ከተሰራ በኋላ አካለ ሔዋን አሁን ባየነው መንገድ ከተስተካከለ ከተሰራ በኋላ በንፍሐት ደግሞ ልጅነት የምንለው ጸጋ እኛ ዛሬ በጥምቀት የምናገኘው በንፍሐት መንፈስ ቅዱስ እንዲያድርብን የሚሆነው ከዛም በስጋውና በደሙ የምንከብርበት ዳግም የእግዚአብሔር ልጆች መሆናችን የሚረጋገጥበት ምስጢር በሂደት ደግሞ ተከናውኗል። ስለዚህ ወኀቤ ጸጋ ዘምጸጋ ፍጹም ስንል ከልጅነት አስቀድመህ አካለ አዳምን የሰጠህ አንተን እናመሰግናል። የአዳምን አካል አይን፣ እጅ፣ እግር፣ አፍንጫ ሌላውም አካል ህዋስ እንዲኖረው አድርገህ ሰርተህ ያንን ህዋስ ያንን አካል አክብረህ በልጅነት ደግሞ እንደገና አክብረህ በገነት እንዲኖር ቅድም እንዳነበብነውም ገነትን እንዲያበጅ እንዲጠብቅ እንዲንከባከብ አንተን እንዲያመሰግን ያደረግህ አንተን እናመሰግናለን ነው። አንድም በስጋውና በደሙ ከሚሰጠው ከሚገኘው ክብር አስቀድሞ የሚሆን በሃይማኖት በጥምቀት የሚገኘውን ክብር የሰጠህን አንተን እናመሰግናለን። ይህም ለስጋው ደግሞ ከመብቃታችን በፊት መጀመሪያ አሁን በክርስትና ህይወት ውስጥ ላለነው አይደለም። ይሄኛው ወደ ክርስትና ለሚመጡ ሰዎች የሚሆን ነው፣ ወይም ለህፃናትም ጭምር እንደመጡ አናቆርባቸውም። ህፃናትን መጀመሪያ ከጥምቀት ነው የሚወለዱና በስጋው በደሙ ከሚሰጠው ክብር አስቀድሞ በሃይማኖት በጥምቀት
የሚገኘውን ክብር የሰጠህን አንተን እናመሰግናለን። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዘአምነ ወዘተጠምቀ ይድህን፣ ያመነ የተጠመቀ ይድናል በሚለው አምላካዊ ቃል መሰረት ወንጌል የተሰበከለት ሰው ስለተሰበከለት ወንጌል በሚገባ አድርጎ ያምናል። ያመነ ሰው ደግሞ ይጠመቃል። የተጠመቀ ሰው ደግሞ ለስጋው ደግሞ ይበቃል። ቅዱስ ጳውሎስም ያለ ሰባኪ ያለ አስተማሪ እንዴት ያምናሉ እያለ የገለጸውም ከዚህ የተነሳ ነው። ወንጌል ይሰበካል። ከዛ በተሰበከልን ወንጌል ደግሞ ፍጹም የሆነ እምነት ይኖረናል። ሮሜ 10 ቁጥር 14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም እያለ ያው መስማት ለማመን፣ ማመን ለመጠመቅ፣ መጠመቅ በስጋውና በደሙ ለመታተም እንደሚያበቃ ደረጃውን ጠብቆ እንደሚሄድ ይገልጣል። እና እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ማለት ነው ሐዋርያው የሚደመድመው። ስለዚህ በስጋውና በደሙ ከሚገኘው ክብር አስቀድሞ በሃይማኖት በጥምቀት የሚገኘውን ክብር የሰጠህን አንተን እናመሰግናለን ብለን እንገልጣለን ማለት ነው። በቅዱስ ጴጥሮስ ስብከት ልባቸው የተነካ ምዕመናን ምን እናድርግ የሚል ጥያቄ ባነሱበት ጊዜ ቅዱስ ጴጥሮስ ሲመልስ እንዲህ ብሏል፣ ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁም ይሰረይላችኋል፣ የመንፈስ ቅዱስም ጸጋ ትቀበላላችሁ። ተስፋው ለእናንተና ለልጆቻችሁ እግዚአብሔር አምላካችንም ለሚጠራቸው ርቀው ለነበሩ ሁሉ ነውና በማለት ሂደቱን ያሳያል። መጀመሪያ ኃጢአትን መናዘዝ፣ ንስሐ መግባት፣ እዛ ንስሐ ለማን እንደሚገቡ እሱን ማወቅ፣ በእሱ ማመን፣ ከዚያ ደግሞ በሂደት ስርየተ ኃጢአትን አግኝቶ ጸጋ መንፈስ ተቀብሎ ለስጋው ለደሙ መብቃት የሚሉት እነዚህ ሂደት ያላቸው ናቸው ማለት ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ የተገለጸ አሁን ያነበብኩት። አንድም ከደገኛው ክብር አስቀድሞ የሚሆን የአረቦኑን ክብር የሰጠህን አንተን እናመሰግናለን። ደገኛ ክብር የምንለው ኋላ በመንግሥተ ሰማያት የምናገኘውን ነው። እስከዛ ድረስ ግን መያዣ ፈለማ ሆኖ የተሰጠን ተስፋ ሆኖ የምንጠቀምበት የምንገለገልበት አለ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 21 ጀምሮ ወእግዚአብሔር ውእቱ ያጸናአነ ምስሌክሙ በአሚን በክርስቶስ ዘቦቱ ቀብአነ ወአተበነ ወወሀበነ አረወነ መንፈስ ቅዱስ ተልብነ፣ ወደ አማርኛ ሲመለስ ከእናንተ ጋር በክርስቶስ በማመን የሚያጸናንና የቀባን ወይም ያከበረን የለየን እግዚአብሔር ነው። የመንፈስ ቅዱስን ፈለማ በልቡናችን ያሳደረ እርሱ ነው። ነገ እናገኛለን፣ እግዚአብሔር መንግስት እንወርሳለን ብሎ በተስፋ መጠበቅ ራሱ ጸጋ ነው፣ ክብር ነው። አቡነ ዘበሰማያት ይትቀደስ ስምከ ካለ በኋላ ትምጻእ መንግስትከ የምንለው ያለ ምክንያት አለ። መንግስት ትምጣል፣ ይሄ ተስፋ ነው፣ ይሄ አረቦን ነው። ባንይዘውም እንደያዝነው አድርገን ባንገባበትም እንደገባን አድርገን ነው በእርግጠኝነት ትምጻእ መንግስትከ። በቃ እንደተዘጋጀችልን ጥርጥር የለንም። ምክንያቱም የማይዋሽ አምላክ ነው፣ ቃል ይገባል። እንመጣለሁ፣ ወደ እኔ ወስዳችኋለሁ፣ ከእኔ ጋር ትኖራላችሁ። ዓለም ሳይፈጠር የተዘጋጀ መንግስት አለላችሁ፣ ያን አወርሳችኋለሁ። አስቀድማችሁ መንግስቱና ጽድቁን ሹ እያለ እሱ ራሱ አስተምሮናል። ሐሰት በሌለበት ቃሉ በአማናዊ ቃሉ በሚገባ አድርጎ ስለነገረን እኛም ያለ ጥርጥር ስትጸልዩ እንዲህ ብላችሁ ጸልዩም ስላለን በዚያ ጸሎት መሰረት ይትቀደስ ስምከ ካሉ በኋላ ትምጻእ መንግስትከ። እዚህ መኖር በራሱ አይጠቅመንም አይነት መልእክትም በውስጡ አለበት። መንግስት ትምጣልን ካል ስንሞት ነው የምንርሳትና ግብርም ግብ አካል በአካል መለወስ ሳይኖር ብሔር መንግስት መውረስ ስለማይቻል ዕለተ ሞትን መለመንም ነው። በሌላ በኩል ያው በዚህ መንገድ አንረዳው ብዙዎቻችን እንጂ ቶሎ በቃ ሄደን እዛው እንኑር አይነት መልእክትም አለበት። በደንብ ስናሰረው ስንረዳው በእርግጥ ደግሞ በትክክል ሲገባ
እዚህ ዓለም ከመኖር እዚያኛው ዓለም መኖር በጣም የተሻለ ነው። አሁን በድህነት በምትታወቀው ሀገራችን ተለያየ ሮሮ ከመኖር በቃ በብልጽግና በምትታወቀው በዚች ባለንባት ሀገር መኖር የተሻለ ነው ብለን እንመርጥ እንደነበረ ስንመጣ ምርጫች በተወሰነ መንገድ ትክክል እንደነበረ እርግጠኝነት እንደተሰማን አሁንም ወደ ሀገሮች መሄድን ስናስብ የመብራት መጥፋት፣ የውሃ መቋረጥ፣ የመንገዱ የታየ ትራንስፖርት እንደሚያሳስበን እና ይሄንን ሁሉ ስለማናገኝ ባንሄድ እዚሁ ይሻላል ብለን እንደምናስብ በስጋዊ እይታችን ያኛው ነው። በሰማይ የተዘጋጀው ደግሞ ሰማያዊ ስፍራ ደግሞ እዚህ ካል ምቾት እጅግ በጣም የተለየና የማይመጣጠል ነው። ስለዚህ ብንጓጓም ዛሬ እንሄድ ብንልም የሚቻል ቢሆን ፈቃዱ ቢሆን እውነት ብንሄድ እናም ኑሯችን በዚያ ቢሆን እንዴት የተሻለ ነበር። ግን የፈቀደልን ቀን እስኪመጣ ድረስ ባለንበት ሆነን ፈለማውን ይዘን መያዣውን ይዘን ተስፋውን ይዘን ባንገባም እንደገባን ባንይዘውም እንደያዝ ነው ባናገኘውም እንዳገኘ ነው አድርገን በእርግጠኝነት በእምነት ትምጻ መንግሥትከ እያል እንለምናለን ማለት ነው። በኤፌሶን መልእክት ደግሞ አሁንም ቅዱስ ጳውሎስ ኤፌሶን 1:14 ላይ ዘውቱ አረወነ ርስትነ ወመድኃኒተ ሕይወትነ በክብረ ስብሐቲሁ ይኸውም በጌትነቱ ክብር የርስታችን መያዣ የሕይወታችን ቤዛ ነው በማለት ነው በደንብ አድርጎ የሚገልጠው። እና አረወነ ርስትነ የርስታችን መያዣ የርስታችን ፈለማ ይሄ ነው። ይህን ያደረግ ከደገኛው ክብር በዚያ በመንግሥተ ሰማያት አንተ መጥተህ ጻድቃንን በቀኝ ኃጥአንን በግራ አድርገህ ጻድቃንን አመስግነህ ኃጥአንን ወቅሰህ እነሱ ወደ ዘላለም እሳት ሂዱ ብለህ ካባረርካቸው በኋላ ደጋጎቹን ደግሞ ኑ ወደ አባቴ መንግስት ወደ አባታችሁ መንግስት ግቡ ወደ መንግስቴ እኔም አባቴ መንግስትም ወዳዘጋጃላችሁ መንግስት ግቡ ብለህ እንደምታስገባ ያን እናውቃለን የሚለው በደንብ በትክክል በእርግጠኝነት ነው። እና ይሄንን እንዳገኘ ነው አድርገን ነው በእጃችን እንደያዝ ነው እርግጠኝነት ተሰምቶን ነው የምንናገረው የምንመሰክረው። እና ያንን ነው ሐዋርያውም በሚገባ አድርጎ የሚነግረን። ሌላው የአረቦን ጉዳይ ይሄ የመያዣ የፍጥማ የተስፋ ጉዳይ በምን ነው የሚገለጠው የሚለውን ደግሞ ቅዱስ ጳውሎስ አሁንም በሮሜ መልእክቱ ምዕራፍ 5:5 ላይ ቅዱስ እግዚአብሔር ፍቅርን በልቡናችን መልቷልና እኛም መውደዱም በደንብ ታውቋልና በማለት ነው። በጣም በረቀቀ መንገድ የእግዚአብሔር ፍቅር በእኛ ውስጥ መኖሩን ያ ማለት የእግዚአብሔር መንግስት በውስጣችን እንዳለ የምንረዳበት ነጥብ እንደሆነ ሲያስቀምጥ የእግዚአብሔር ፍቅር ነው ተገልጧል፣ ታይቷል። እሱም ወዶናል። እኛም ያው የተለያየ የሚስበን ወደኋላ የሚጎትተን ነገር ቢኖርም እንኳ እንደ አቅማችን የእግዚአብሔር ፍቅር አለን። ማሳደግ፣ ማስፋት፣ ማጠንከር፣ ማደረጀት እሱ በሚፈቅደው በሚወደው መንገድ ልክ መስራት ማስፋት ነው ያቃተን እንጂ እቸም የእግዚአብሔር ፍቅር ባይኖረን ኖሮ ቤተክርስቲያን አንሄድም ነበር። የእግዚአብሔር ፍቅር ባይኖረን ኖሮ አንጸልይም ነበር። የእግዚአብሔር ፍቅር ባይኖረን ኖሮ ስጋውን ደግሞ አንቀበልም ነበር። የእግዚአብሔር ፍቅር ባይኖረን ኖሮ ቢያንስ የሰላምታ ልውውጥም አይኖረንም ነበረ። እንደው የእግዚአብሔር ከሆኑ ሰዎች ጋር ራሱ የመነጋገር የመገናኘት ሁኔታ ባልነበረን ነበር። እና የሚጠበቀውን ያህል እንዳንሆን ያው የታሰርንባቸው ብዙ ነገሮች አሉ። ተስፋ አያሳፍርም ካለ በኋላ በሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን መልቷልና የሚል ሐዋርያው እና ይሄንን ሙላት በእርግጠኝነት መገንዘብ በራሱ ፈለማ ነው። እግዚአብሔር ውስጣችን ነው ያለው። እግዚአብሔር ፍቅር ነው ተብሎ በሐዋርያው እንደተገለጠው የእግዚአብሔር ፍቅር በውስጣችን እንዳለ እርግጠኝነት ከተሰማ ከእግዚአብሔር ጋር የምንኖር ማለት ነው። እንደው በደንብ መረዳቱ እየቀነሰብን ስለሚሄድ ነው እንጂ በትክክል እንየው ከተባለ ያለው እውነታ ይሄ ነው ነው። ሌላው ከልጅነት አስቀድሞ አካልህን ለተዋህዶ የሰጠ ቅድም ለአዳም ነው። ለአዳም አካልን ከመስጠት በፊት አንድ ልጅነት ከመስጠት በፊት አካሉን ሰጠኸው ነው።
አሁን ደግሞ ለኛ ልጅነትን ከመስጠት አስቀድሞ ልጅነትን ለመስጠት አካልህን ለተዋህዶ ሰጠህ ነው። ወሀቤ ጸጋ ዘምጸጋ ፍጹም ብለን ስንናገር እሱን ነው የሚያሳየው። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እስመ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናልና ለኩነተ ሥጋም ተሰጠልን በማለት ነቢዩ ይናገራል። ስለዚህ አካልህን ለተዋህዶ የሰጠህ አንተን እናመሰግናለን ነው። ሌላው ገባሬ ነፍስ፣ ነፍስን የፈጠርካት አንድም ነፍስን ከሥጋ ጋር ያዋሃድካት አንተ ነህ የሚል ትርጉም አለው። ቀጥሎ በቋኢ ጸጋ የመንፈስ ቅዱስ፣ የሚረባ የሚጠቅም መንፈስ ቅዱስን በመስጠት የምትረባ የምትጠቅም አንተን እናመሰግናለን ነው። ስለ መንፈስ ቅዱስ ብዙ ጊዜ ብዙ ስላል ብዙ አንቆይበትም። መዝገበ ጥበብ፣ መዝገበ ጥበብ ማለት የአንድነት የሶስትነት ባለቤት አንድም የእውቀት መገኛ የምትሆን አንተን እናመሰግናለን። ከነገስታት ሳጥን ወርቅ ብር እንዲገኝ ከሱም እውቀት ጥበብ ይገኛልና። አንድም መዝገበ ጥበብ የእውቀት መወሰኛ፣ ወርቁን ብሩን ሳጥኑ ይወስነዋል እንጂ ወርቁ ብሩ ሳጥኑን አይወስነውም። እንደዚሁም ሁሉ የፍጡራን ባህሪ እሱ ይወስናል እንጂ ፍጡራን የእሱን ባህሪ ተመራምረው አያውቁትምና ማለት ነው። ለዛሬ እዚህ ላይ ይቆየን። ረዳኢ ከሚለው ሌላ ጊዜ እንቀጥላለን። የአምላካችን የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት ከሁላችን ጋር ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ አበሳነ ወጌጋየነ ከመ ንሕነኒ ማየት ላይ እግዚአብሔር ይፍታ። ሰላም ያሳድረን።